الناس واكتر انجدي ان شاء الله سيتي فاير هي سما درجه يا ربع عندها تبيبو بروجرام تبيبدا تبيبو تيرتدا انجدي سا تيرتو تير سوري او انا كانت نزورنا نك شال مين جديس ناو دي نو جديس ناو دي بروجرام دا ني تير سابسا كانت نسنا كانت انت كاكل انجدي كرتي نوار اكسانتا غابيزنا نك بروجرام في فين يغني ميك اب فالين نزورنا انت ناني دي ميك اب باكو دا غدايدا مين تشو ميتن نا خسلكي ودا دسكلاتي كما كانت انت كا كانت تامس كما جي انو جيلي فوري سغيزو فايسان تانغوسني ابرتا كان تيرتو غابيستا تینوین کیورستن ها کانتانت کا مغاری میڈیا کارپوریشن هبر تلویزیون دس پولوچیفا انتویس کرامیس نوجیری ناودا گایا کی تبیبو تیرتدا لیدتگون کسا تبیبو کسو مایتی نو دیگس ناناگی انتویس آقتنگس ناو تیرتیخ کومیدیو انسخیو زیرفس آقستون کو منچ کا تبیبو کو مایتین کا زکونا انینا کچا دسکلا خونو چیف بیدیرا سو گیزدا لقا اشینا انینا کچا دسکلا مالنگا منچو زنی آگسون کو تبیبو ناو کی کومیدیو انسخستان کا کچا دس ولا توا ارتستا سیتاگی آقستیت انگرازر نگاوسا تبیبو کسا انسخا گوشتنا ناگی جنگی چیونی Comedy kun saka cantant ka njkuni des autis tunku tjung tseung des feng na wer fatak tskama kantetsan ku klax fatak tskama kum ne gero menta tsioma tersama digs ngdemeka lelite yisto ka sew klax tum yelijo balebit mis yemna gar jegana የጮና የሚስቲዮ የኔ ልጅ ባለቤት የምን ሀገር ዜጋ ናት ባለቤቱ ናት የዳ ለንዶ የድናት አዎ ሆላንድ ናት ጉድ ፈላ ሆላንድ ታዲያስ ባባቷ ጀርመን እናቷ ጣሊያን አያቷ ቡርኪና ፋሶ ነው ቢደራሱ ጊዝዳ ነገር አጋዳ ኮሜዲው ኪካሌክ ዝኩክ ተበበኑ ቼፍ ማልንጋ ለቃሽና ለቃ ቼፍ ደሱላ ሆኑ ቼፍ ኩቲ ማልንጋ ዘርቅቲኒያ ንንጋ ዋውሪሳ ኦኪ ሜብራት ፋይስታንኩ ሆኑ ማይቴንዲስ አባላምታ ንንስ ካሊናት ውላቱ አርቲስታ ጋያኪ ኮሜዲት ቹዋስ የተገ ቁስቴት እንግዳ ዘርነጋ እንፕላክ ውላቱ አርቲስት እንግዳ ዘርነጋ ካሚኒስቶ ዳሮ አርፊዳ ሻይ ሲስቲ ለጋሹጋት ከሶገታ ምሬት አሜታዳ ጎጃም አገራው ቤን ደብረ ማርቆስ ከተምዳህ አባላምቲ አቹሳክን ተክላ ንጉስ ተክላይማኖት አባላምቲ አሽክንቲግናዳ ሲፍንታ ሲስታንቲ ቤንሾ ፌቱን ደስፋለን አካዳሚካ ትዳሮም ተታ ደብረ ማርቆስ ደስ ጎንደር ሹካቶ ላንጋንቲ አቹሳክን ተክላ አሊርቶ ትዳርሊ ኬምፕስ ኬምፖክ አባላምቲ ጀሮክላ ካሜንቶ ከንቲ ደስኬክስ ስክራዋልታ ሜታ ሊገሰታምባ ዝኬክስ ሽሮ ተክላሊስ ሴዛጀርኮ አካሜንታ ክንቲ አሊዲንዴስ ፋሊንጋክላ ጎንደርዴስ ደብረብርሃን ክንትንሳንትካው ኮሌሾቱንስ ኮሌጅዴስ ክንትጽሙ ማይስ ዳቀርስቴ እንግዳዘር ነጋ ደብረ ማርቆስዳ ዝኬክስ ጌና ስራዝኬክስ ሽሮ ትዌብስ አቁስቴኮ ሴዛንታ ቤንዳ ክንቲ ሴፊንግቱስ ሜንዴ ሾፊያታ ጂቪስቴውላ ድራማ ክንቲንግናስ ኩምፕልታቅስ ካንት ቴሽቲሮ አንዴስ ፋሊንጋ ኩቲ ኒውፋይ ስፖርት ስታ ድራማ የቆቻዋ ሶሬታንቲ ቤኖ ታምቤኒ ሊጊሲሚ ድራማዳ አሴቴ ፍንቱራ ስራዝኬኪስ ጎቤዛ ጅማንታሽቲሮ ምሽታሩሳ ጅሜ ጊጎላ ጅምታሽቲሮ ጅሚስ ኩቲ ሲፍንግስ ካሊያላኪ ክንቲንግናዳ እንሳክስቲኩ ድራማ ክቻዴስ አዋጋሺ ናውንጋሪስ ጎሹ ሞገስ ስቴርቱርሳ ካንታንትካስ ሊግስታ አቅስቶ አግጽሞክላ ካሊዮ ንንንትሪሴር ንንይስ ወቅትዳ ቹዋስታ ታብል ንንንትሪስ ጽንጋ አርንስ ፋያካያላ ጋያላ እንትሪስ ክርቲ ወይሜ ታጋታ ይስንጻሽና እንጻክስቲኩሳ እንጻካጊ ስፍኒ ካማጊ ካንታሽና ጋያላ እንፕል ወቅትስ ድራማዳ ጽራታጋታ እንጻክስቲስ እንግዳ ዘሩ ንንዌና ኦኪ ኒራ እንጻክስቲው እንትሪስ ዴስቲኒ ያጋላ ኪሽሮ እናማ የቃታሪናማ ሜንደርደፋማ ሺንካማ ድርምንስክላ ጉዳቶ ታምጽንስ ጉድ ስቴሽቲሮ ንቹኩቲ ካንታንትካ ክቻዳ ጂያታ ኢያንጋዴ ኔታ ሴንዶታስታኒ ሜንድሪክሮፊያታ ካንታንትካዋ ምቲስ ስምጽሽቲሮ ንንጋጋታ ሚክላ ዮቱ ዝቤንዳ ዜኔግስታቲው ታክስ ኒያውኪ ትዝቲ አቅሞ ታክሲስ እንኳርስታሽሮ አፈር አባቷ ትብላና ቆይ አሳያታለሁ ሳምራዊት አንቺ
ለነገሩ ከጎረምሳሽ ጋር እየተንጎራደርሽ ምን ተወኝ? የታላክሽ ጣፋሽ አይደል? አይደለም ማማ ከፖስታ ቤት እኮ እንትን ይዞ ሊደብዳብኝ ነው። ምን የፖስተኛ ነው እሱ? ምንድነው? ታዲያ ምንድነው? መልእክት ይዞ መጥቶ ነው። መልእክት ይዞ መጣ እና እና የታላክሽን ትተሽ ሌላ ይዘሽ ትመጫለሽ? በቀጥልሽ ወደ ቤትሽ። አንቺ ድሮም ቁም ነገር የለሽ እናት የዛው እናት አባትሽ ጋር ባደግሽ ይሻልሽ ነበር። እንዴ ባለሞባይል አረኩሽ ባለስራ አረኩሽ አንቺ ያቆረጥሽ ባለሞባይል። እንደው የምትገርም እኮ ነገር ናት። እንደው እ ማን ማን ነው የፈለግ? ሳምራዊት አንተ ልጅ እዚህ መመላለስ ማትተው ታቆማለህ አታቆምም? ፍቅረኛ እንዲያፈቅር ያፍቅርና ደግሞ አንተን አፈቀረች እና እኛም ሁለተኛ ስጋ ትደርስና ነገር አላት ሄዳል። እንግዳ ዘር ነጋ ክንሳንት ካው ክንቲ ኮሌጅ ዳ ቢደራማ ክንቲ ጀመሮ አዋጋሺ ድራማው ሰቴርሳንቴ አግሴታ ካብስ ድራማ አንሳክስቴ ከማ ዲግሱና ትዳርዴስ እቺቴ ታግስትንስታ ስልጣኒ ሾቱን እንግዳ ዘር ፋቱታ ስፖርት ኦኪያጋ ድራማው አንሳክስትንስ አሜቻው ሳኪኔ ፌቴራ ላኪ ዴዴንካ ድራማ ሳፌታጊ ቴርሳታ ዲግስንስ ኮሌጁሳ እጅኜ ሳኬቱን ሆዳደስ አሌድታ እሾ ምንድ ማድረግ ምን ታደርግ? የአዲስ ዓመት ስጦታ ነው ክፍለ ሀገር ቤት ስለሆነ እባክዎትን ይህንን ስጡልኝ ብለህ ኮስተር ብለህ ቆይ ዱቄትሽ ልትነግርሽ እሳቱ ያዘረ እንደም ትያውቶ በቃ ችግር የለም። እሺ ሳምሪ ሳምሪ ማን? ኧረ እኔ አዳርስ ደግሞ መጣህ ዛሬ? አንተ ልጅ ተው እነግርሃለሁ። ምንድን ነው የምትሰጣት? አምጣው እየሰጣታለሁ። እኔ እሰጣታለሁ ሁለተኛ ግን ድርሽ ይላል እነግርሃለሁ። አይ ሂድ ቀጥል ቀጥል ሂድ እንዳረራ ግን ማም አው ሰጣታል። ሂድ ሂድ ምን ችግር አለ? ወርቅ ነው ሰዓት አንተ ብሎ ስጦታ ሰጪ ምንድን ነው ደግሞ? ተብትቦ የተብትብህ እንዳትመጣብኝ ደግሞ እናት። ኧረ አረ ነገር ሌላ ነው መሰለኝ። ምንድን ነው እሱ? የሚበላ ይህን ሰዓት በላውም። እና ነው እንዴት ይጣፍጣል እናንተ። ይሄን ለምዳ ነው ለካ አስር ጊዜ የምትሮጥ። ሄደ ማን ነው ስሙ? ሄደ ወይ አንተ አፈር ልብላ። ወዴት ሄደ? ሳምራዊት ሳምራዊት የዛ ልጅ ስም ማን ነው? የቱ ልጅ? የያዝ የሚመጣው አሮ አንቺን እያለ የሚመጣው ሄኒ ሄኖክ ታዩ በይ ታይ አይ ሂጂ ታዩ ሄኖክ አረ ሄኖክ አፈርድ ብላ ቤት አድርጎ ነው የሄደ ሄኖክ አይ እንደውም ና ምን ቸገረ ብዬ ነው ያባረርኩት ይሄን የመሰለ ልጅ አፈር ልብላ። አይ እንደምን አሳጣኝ ብዬ አይ ሄኖክ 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 መስለ ሄኖክ አይደለሁም። ጥራልኝ እና ያለጉት ፈልገዋለሁ። ጥረው ልጥረው
ደቅርዲስ ፋሌንጋ ጎንደር ሹዙርታታ ትዳሮስታ ክንትሙ ሰቴግባሩ ክርሲ ዳደስ ካስንትሞ ጀመርትቆ ንግሱ ወቅትዳ ኩቲ እንካንታውሰ ስፖርቶስታ ድራማ ኪዮንግትንስ ጊዴደስቲቆ ንግ ያቁክላ ትዳሮ ምክንያት ጽያኽ እንካንታው ዲስ ትቤቡን ጽቂደስክላ ፌክ ንግስክላ ማልጋ አዚንታሽቲቆ ዩፋያ አንታሲታሽ አንዴስ ፋሌንጋ ትዳርስስታ ክንትትሙ ምክንያታስ ውማይዴስ ችታታ ጅንስ ማልጋ ሸውዴስ አዜናሽቱዋ ቴሌቪዥኑ መስኮት ድራማ ሲፍሞኩቲ ኬውንግቲ አላ እንግዳ ዘርክላ ትቤቡ ዛርስ ሊኪፍሲታንስ ትቤቡሳ ሳንኩና ኬውንግስ ሚንች ጊዝስ ቴሬውሳ ትዳርሶ ጉጆ ፌሪቴታ አዲስ አበባሾ ሜኔንትቆ አዲስ አበባዳ መድሃናለም ክንቲግናዳ ስፖርት ሶኩምታ ሴታታ ሻራ ሚቴታ ባርኒቲ ቲውታታ ሴሌቴንትሞ ጀመርትቆ ሻይ ሲስቲ ለጋላንግት ከላንግ አምሬት አሚታዳ አቅቲው ሚኒስተር አውኪ ማስተዋቂያ ሚኒስተር ፈሾክ አቅቲዳ ለጌቲንግስ ፌታታ ጋዜቴንቱ ኡማይስ ኬቴርስቲቆ ሶቀትዴስ ምፕላኒ ፌፌንጎሰ ፕሮግራሞ ቴርሳታ ዲግስታሽቲቆ አንዴ ሲፋማ ደሜካ እዝባዊ አቺትካናውሰ ፕሮግራሞ ዲግስታሽቲቆ ጋዜቴናሽቲቆ ወክትዳ ድፋራሽቲ ታክንስ ቤፌስቱን ኩሳ ጉዳይ ካዋጊ ጓራጓርታታጊ ዲግስታት አክንስ ቻቤልስታንቶ መንግስቾስ ሚንቾላ አግቲያላሽቆ እና አክንስ ቴርቶ ዲግስንግዴስ ጉሽካማ ኒሳሜቻው ብቲዳ ፍትርቲው ቴርት ዲጋውዳ ሜዲየብስቲቆ ሻይ ሲስቲላ ላንግትስካ ሴዛ ምሬታ ሜታዳ ኒውንና ቀዳ ቱርፋት ገብረየስሊ ኒት ንንዳ ከይትርቱት እንሳቅስታንታሊ ቴርሱኑ ኬልድስ አቅስቶ አግዜሽቲቆ ኒክላ እሽቁ ሳኺኔ ሲፋውስት ታክስቲ ወቅቱ ኢትዮጵያው ቴሌቪንዳ ህብረት ትሪቱ ቴርሳንቲ ሰለሞን ክፍሌሊ ማልጋ ሽሽንግናሽ ነዋ ፕሮግራም ዳኪላ ጅሚ ዮቺ ሽቆ ሌንጌታው ህብረት ትሪት ናው እቁትሊ ካስንጋው ሳቼ ጌራ ያላ ያኒ ጅሚሊ ለቃለቀ ታሬብኒ ዝኩኒ ፕሮግራም ማልኒ ግዳው ያቀናው ሳ አሳቦ ዲግሳይቁ ሰለሞን ኪላ እንትሪ ብታዳ ታሬባንታ ኖ ማላኮ አንስ ዩሳ አሳቦ ቻቤላማ እምፕሎቴርቶ ዲግስነስ ነው አንኪላ ሴሜርታውላስ ዴዴንጊ ዝሰንሳ ስታታ ዲግሳይቁ እንትሪኩ አላፍካስ ትችስታቲ ዳኪላ ማልጋ ቴርታታ እንሳስታሽቶቆ እናንስ ቴርት ፌያፌሙን ዴስ ፋሌንጋ ብቲቻኒ ወክትስ ዩ አላፊሾ አቶ ተክሉ ታቦር እቆያማ ማልጋ እንታኑስ ጋሹዋ እውኖ ዲብስንስ ንንቺፋ ዋ ተኮንኮት ቤኮ አድርካ ዝኩናኒ ካማይ እንግዳ ዘሩ ካለክትክላ እንታኮ እናና ዋኔ ኪታክስ ናቅና ያላ አይኒኒ ዳ ፕሮግራም ዳ ዲጎክ ዴዴንግ ድራማ ክላ ማልጋ ጌሬም ሳውስታ ጋሺ ታዌር ንንስ ካንቴይካ ንኒ ካንቲክላ ንኒው ማይስ ኢስታታ ሲፍታታ ግርባስታ ላማያጎራ ሳንጊሲንግ ሲፋማ ዴፈርታታ ኡማይሾ ቲያታ መክንያታ ክላያጎራ ንኒ አጋታሜት ኬሚስቴታ ኢትዮጵያው ቴሌቪዥንስ ዲጋው ህብረት ትሪቱ ፕሮግራም ዳ ንሰካዋ ዲግስታታ እድሎ አግቲሮ አለባቾስታ ለመነ ፍሪላንሰር ያሪካማ ሻይሲቲ ለጋላንግት ስኳል ታምሬት አሜታዳ ኬቸርስቱና አሳሪስቴ ኩቲ ቱርፋት ገብረየስሊ ዲግሳሽና አንዲስ ፋሌንጋ ኩቲ አብርታ ንሰካዋ ጀሜሩና አለባቾ ስታልመነ ባርኾቼ ካሳውጃኒ ማልጋ አዚንታሽቲቆ ናጊሶቲ ካውሳ ኡማይቴኖ አክትንስ ማልጋ ቺግርቲ እሺኻ ንኦክላ ዲብስቱስ እንኮስቴ አንዲስ ፋሌንጋ ኩቲ አርቲስት አስረስ በቀለ ሰምቦድ ሳሚ ካሳ ሰይፉ ፈንታውን ይስታ ሰርጸ ማርያም ጅሊ እንጻክስቱን ሰድሎ አግሴሽቲቆ ወክትዳ አበበ በለው ህብረት ትሪቱ ፕሮግራሙ አክትንሳንቲ እሺኾ ይትሙን ኩሳ ኪያልዲኮ አክላ ዲግሳሽና አራናንተ ጎጃምዳ ካሚኒስቴታ ጎንደርዳ ለገስኮ ክርስቲ አጋታሚ ተቴኬሚስቴታ ታደብሞ ሲፍቱና አበበ በለውሊ ጉድጋቱ ትንጋይ ካማ እንጻርስታሽና ኒሊ እንጻርስታኒ ዴስቲን ኮርስቴ አለባቾ ጂስ ካሱኑሳ አዝኖክላ ዜኔግ ዛንኩ ንጋጂ ሽናኒስ እንኮርስቴ እና አይደለም ምንድነው የተፈለገው ጫታ ህዝቡ ግዴለ ሙዚቃም አለ እዚ እዚ ሙዚቃም አለ ከርሶን ጀምር የምጣ እሺ እኔ ነኝ መሳቀ እኔ ነኝ እሺ ያላይ ምን አርካን ለኔ ሳቀች እኔ ያላይ እንደፈቀዱ አንተ መታቂያ ነው መቼ ይታቀቁ
መሰከረ እኮ ህዝቡ። እሺ ደው ይሶልኛ እና እኔ ዳንስ እንዳኩ ጌሾ ወቀጣ አችንም ከታመጣለች አችን ወደ ሷ ነበር እንደውም ፈርስቶች ፈርስት ነው ይላሉ ነጥበቱ ትቆቅ ሷ ነበር ቅድሚያ ስለግራች አረ ተዋቱ በደህነ ለምናችሁ ታው እንዳታስነሱብኝ አይ ቢነሳ ሴት ደርሻለች እንዴ እሺ ብንያ ዞር ባለልኝ ድራሞ አንጻክስቲስ ኬሬትስቲስ ሚንካ ዋውሳንኩስታ ፈጠቅሳንኩ ዲብካ እንቲታኪ ማልጋዚንሳንኩ ዲብካ ክላ ጌቴ ማሽና እንፕል ንኑ አምፕዳ ታጋታ አንጻክስቲው እንጽቂዳ ኬሬትስቲስ ምስላል አለል ሳማ እቴታ ግርቦታስቴታ ጉዳታምባማ ሚንቾስካያ ክላ ፊቴ ሊዋጋታሚ ዴሜካ ምሶክቲያ አሮኪ ዴሳዌር ሾርድሳ ታጋታ አንጻክስቲው ድራማዳ ዳዳፊያታ ኬሬትስቲስ ሾርድሲታ እንታስታንታ ዙራዙርቱስ አጋታሚታ ካንቴውላ እንግርዴስ ዊንክልናስ ታስቶክሳ ሆሉቺፋ ዜንግስታቲው ትዝቲያክሞ ዙሚስ እንኳክስታሽዎ ግዳዘር ነጋ ዋሽኒኪ እንስኸ እንክርቱስ ሜሴል ጽንጎ ያቀውላ ውንስያ ታጋት አንጻክስትንክላ ሆሉቺፋሱ ቴግባርሽዎ ማነሽ ባህነ ስቲ ባክሽ ትወጣ ብዬ ደግሞ ሰሙን እንኳን አደረሳችሁ ውልበላ አይደለም እንዴ ማን አንቱ አዎ ደሞ ግጥም ማርገው ጸጥተው ኑና እየተወላገድ ፋገሪ ሳቀብሃ ምን ነው ባፈና ምን ነው ምን አለ እህሉ ቢቆይ ሲወጣ ጀምረሽ እንዲው ተወርጅበታለሽ ረስ ለእግዚአብሔር እባክሽ መጣሽ አይደለም አይመከረ አንዷ እቺ ጎረቤታችን እንኳን ለአዲስ አበባ ተደረሳችሁ ብላ ኩችስ ነው ኩችስ የሚባል ምን ኩችስ ኩችስ እኔ ምን አቃለ ኩችስ ነው አይደል ታዲያ ምን አለ ያው ተቀምጦልሃል ብሎ አንተ አድርቆየራ ታዲያ ምን አለ በአውዳመት ምድር እንግዳዘር ነጋ ማልጋዝኒ ወና ውላቱ አርቲስታ ታጎን ዲስፋለንጋ ሸውታ ፈያታ ለትኩሰ ለቅለቅትካጊ አኮሜችንስ ቺግርስቴሽቲጎ ንጻጋራግሳኒ ዙረከበብካማ ዳዶ ፈይታልናሽና ክሳንትካጊ ዳዳ ፈይቱስ አቁይካማጊ አቅትንግኒስናና ጋሻና ክላሽና እንፈል ወክትዳ ካልዙርማዳ ንየኩስታጊ ሊጓማ አዝንገና ሴንቲዳላ ይጓውላ ድንኳኖ ከበብካማ ንቲስ አውኪዴስቲስ ስሙስታሽና እንኝስ ወክትዳ ድንኳና ጋዳ ዝኩንኩ እዝንቴን ካላ ትክቶ ይውላቸውንስ እዝኖ ዜኔካማ አውቲስ ብርታሽና ውላቷ አርቲስታ ዳዶ ፊያታ እንዜንቱስ ክላ እንክርታውስ ገጸ ባህሪስ አቆይና በለቱ ጭርስ ይላል ውድም እትየቦጌ እስታንኩ ዴዴንካ ኮሜዲውን ጽካስ ክላ ማልጋ ክስታንቶ ፊቲስታሽቲሮ እሺ እንግዲህ አባት ከርሶ ልጀምርና ጥያቄን እንደው በልጅነት ዘመኑ እንደው ምን ይሰሩ ነበር? እስኪ ከሚሰሩት ስራ ዘርዘር አድርገው እስቲ ግለጹልን። መቼም አባቴ ብዙ ከብቶች ነበሩት። ከብቱ መቼም ለከለው መሬቱም ለከለው ሰፊ ነው ዲጋራው ቸንተሩ ሜዳው ወንዙ አራይ ተባቁ የተጠየቁት ሊመልሱ ፊት ያደጉልን እንዳልኩ ሰፊ ነው ርስቱ ከብቱ ግጦሽ መሬቱ ስራው ምንድነው ነው ያልወት እኮ እንት ያደጉ ነው ይቆዩማ ማርቶንም ስንጠይቁት ይመልሳሉ እረኛ ነበሩ ነው ያልነግረ እንዳልነገረው ማማ ሰፊዮ ሃይበል ሷን ተጠራው ነው እንጠራ ቆይ አባባ ተስማምታችሁ መልሱልኛ መጠይቃችሁን ጥያቄ እዮሎት ማማ አሁን እኮ ያለነው አየር ላይ ነን ባየር ላይ ስለሆነ ያለነው የተስማማችሁ መልሱልኝ ሰኔ ሚሊሽን አየር ላይ ነው ወረብላ ላይ ነው ነው ምልሽ ቀበቶሽ ነው ይመስላል ቀበቶሽ ነው አየር ላይ አይደለም ማማ እዩሉት አልተግባባንም እንዴ መሰላችሁ አሁን ያለነው በቀጥታ ከህዝብ ፊት ነን ለማለት ፈልጌ ነው አትቀላምዳ አየር ላይ ነው አሁን መሬት ላይ ያለነው አዎ እንግዳዘር ነጋ ጋዜጥንቱ ማይስ ሚንቾላ አክስቶ አክቲዮላስ ኮሜዲው ቴሌቪዥኑ ድራማስ ኩቲ ዝንኒዌና ታጋ ላንጋ ቲያትር ከዋክላ ሜንዲያግዳ ፊያታ እንጻክስቴ አባ ኮስተር በላይናውሳ ቢራዊ ቲያትር ራስታ ዘራ አዳኛው ሰደሜካ ራስ ቲያትርራ ካንት ጽንግስ ካሌሽትቆ ውላቷ አርቲስታ እንግዳዘር ነጋ ዳርሹዋ ጌርክ ሻይሲቲ ለጋሲሲት ከዋል ታምሬት አሜታ ደካ ሚኒስቴሮስ አንኮስ ካሶቀታ ሜታስ እንዴሳሌምዴስ ክሪስ ጎሬሊንግታ እንጻክስቲኩን ጽካኩቲ አብርታ ዴውስት ከያላ እንጻክስቲኩት ቤብኩን ጽካኩቲ ውላቁ አንኮላ ጋዳ ድሳላኪ
ሚካብር ደሴጋሪ ካማ ስም ሁሉ ቺፋ ጁሴኔ ንባሮክት ኖኪ ኢትዮጵያው ቴሌቪዥን ደስታ ተወዳጅ ሚዲያ ደሴር Yeah, I'm not sure.